ለተቀበሉ በጣም ደስ ብሎኛል። አሁንም ደስታዬን ነው የምገልጸው። ስለሰጡኝ እጅግ አመሰግናለሁ። ያው ደብተሩ የሚሰራጨው የትምህርት ቁሳቁስ ደብተር እስክሪፕቶ ተማሪዎች ናቸው። ትምህርት ቤቶች ናቸው ያሉት። በእነዚህ ትምህርት ቤቶች አንድ እስከ አራት ያሉትን አራት ደብተር፣ ከአምስት እስከ ስምንት ያሉትን ደግሞ ስምንት ደብተር፣ በየትምህርት ቤቱ አስር አንደኛ ከአንድ እስከ አራት ያሉት አስር ከአምስት እስከ ስምንት ያሉትን ደግሞ አስራ አምስት ተማሪዎች በመመልመል ይህን ደብተር እያሰራጨን ያለ ነው። ያው ከዛሬ በ19 ጀምሯል እስከ 21 ባለ ጊዜ ውስጥ እናጠናቅቃለን ብለን ነው የምናስበው። ያለው አላማ ይሄ ነው የሚመስል። ሳለመ የስራ ድርሻ የቋሪት ወረዳ ልማት ማህበር ገንዘብ ያዥ ነኝ። ይሄ ደብተር የመጣው ከቋሪት ልማት ማህበር አዲስ አበባ ቅርንጫፍ ሲሆን አጠቃላይ 40 ካርቶን በፍሬ 7680 ፍሬ ነው የመጣልን እና 2000 እስክሪብቶ
አመላመሉ ላይ የትምርት ቤት ርሰ መምር በከወመህ ጋር በጋራ እንዲመለምሉ ነው ያደረግነው። ተዛዚ ሰጠንኛ ይሄ ሲደረግ ከአንድ እስከ 4 10 ተማሪ ከአንድ እስከ 8 እስከ 8 ውስጥ አንደኛ ክፍል እስከ 4ም ስላለ 15 ተማሪ ይልኩ ነው ያደረግነው። ፌርነስ ፍትሃዊነት ላይ እነሱን አምነን ነው እንግዲህ አምና ላይ የርሰ መምራ ሲደመር የወመ ፌርማ ነበር አረጋግጦ ሲልኩ፣ ዘንድሮ ግን በርሰ መምራን ፌርማን የመጣ ያምናውም ትሬንድ ስለነበረ በከወመህ ጋር በጋራ ሆኖ እንዲመለምሉ ነው ያደረግነው። አሁን ስንጠይቃቸውም ከወመህ ጋር የዳዳህን ከወመህ ጋር ነው የመለመልን ያሉን። አሁን እዚህ ጁኒየር ትምህርት ቤት ላይ 25 ተማሪ ነው የመለመሉ። ከ25 ውስጥ 15 ነው የሚያስፈልግ ስለተባለ 10ን ትተው 15 ተማሪ በጣም የዳዳህ ተማሪ ነው የሰጡን፣ 15ቱን ሰጠናል። ከ10ሩ ከቀረቱ ውስጥ ግን 3 ተማሪዎች መቅረት የለባቸውም ይላል። እንግዲህ ወደ 17 ከቁጥር በላይ ሊሆን ነው። ስለዚህ አሁን እስካል እንደ መረጃ አመላምሩ ችግር እንደሌለበት ነው ያለን መረጃ።